በዚህ እኔ ይቀበላለሁ ይቀበላለሁ ይበቀላለሁ ይበቀላለሁ ከዚህ በኋላ ከዚህ በኋላ አብርሃም የሚባል ሰው አብርሃም ማነሱ ልጅ ናስ ይተረበ ለጌታ ክብር ጭብጨባ ለታ ጾት ያለው ለኢየሱስ አንተ አብርሃም ነህ አንተ አብርሃም ነህ ከዛሬ ማታ ጀምሮ ላቻታ ኮራሽነ ማላሽነ ኮረ ናና እዝግባ እዝግባ ነህ መርኪኔ መርኪኔ ና አንተ ነብይ ነህ ለጌታ ክብር ጭብጨባ ለታ ደስ ያለው ክብር የታለ ጌታስ ላቻታ ኮራሽነ ለላዮ ገበዮ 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 ና ተለብለክ Amen. አንሶ ኢየሱስ አይደለም ኢየሱስ አንድ ኢየሱስ አንድ ኢየሱስ የመጨረሻ ኢየሱስ እስከዛሬ ያጣችሁ ምርኮ ይመለሳል አሜን ታሪካችሁ ይቀየራል አሜን እስኪ ያን ሞት ይበስቲ ሽባሎንም ሞት አይሆንም ሐዘን አይሆንም ሐዘን አይሆን ሐዋርያው በይሲ ሐዋርያው ሐዋርያው እናንተ እዚህ ያላችሁ እናንተ እዚህ ያላችሁ የዝናሽ ህይወት የዝናሽ ህይወት አሜን ናይ ተለብሽ ደስ ያለው ለጌታ ክብር ጭብጨባ ለታ አስቲ Hallelujah. Amen. Yemaro, ile ba anda afra maro inji e obe geta fit. Isam isim iyayona le udale. ለአንዳኑ የቅባት ግዜ ለአንዳኑ የፈውስ ግዜ አንዳንዱ ነፃ ይወጣል ቋጠራቹ ይፈታል አሜን ለዘሌላቹ ወይ አው እርግጠኛው ነኝ እናገራለሁ እንደመጣቹ እንደዛው ተመለሱ አሜን እንደመጣሹ እንደዛው ተመለሱ አሜን እሺ እንደመጣ ብለሲ እንደመጣ እንደዛው አልመለሰ እንደዛው ከዛሬ ጀምሮ ከዛሬ ጀምሮ አቅሜ ይታደሳል አቅሜ ይታደሳል ጉልበቴ ይመለሳል ጉልበቴ ይመለሳል ኃይሌ ይታደሳል ኃይሌ ይታደሳል ሞትና ሐዘን አይሆን ይበሲ ሞትና ሐዘን አይሆን ላን ግዜሽ ደርሷል ታርክሽ ልቀየ ميرت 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 ها يزي متقاومني لجنات يورس نو يي لجي يورس اسو بشاده لجي كسو قال لوتش سوتشم جمرا يا هول سوتش قالو قالو لن ميقاوموش ورس تكفافلن بشمغلنا ملسا منش نو ملسا ملسا يبالبيتي غادنيا نو من غداله كانشي غارس بزي غداله اسو نو تاركي بلو شمغلوني نا ني دمو يقربي بيي تاركوني اهون تنكول سرتو ان ملس مالوني አልመለስ ማለት አው አንሰጥ ማንሰጥ ማለት 500 ካሬ ሜትር ነው ወዳንቺ ምገባሽ አው ወደ ጂ መለስ አው ካንሳንዲስ ናይ ወደዚ ለጌታ ማን ነው ክብር የሚያመጣ እስቲ ጌታ ልስቲ ጨምጨባቺ ሰማ አለርታ ጨምጨባለ ሰው አለ ወይ ሲ ላንቺ የጉደ ከባድ ሆነብሽ በጣም ነው ከበደኝ ምንም አልከበደኝ ምንደዚ አንደስም እናንተ ሰዎች ምን አባተሻለኛ አሁን ቆማል ቻለለ ሳትጨነቅ ይስማሽ ነው እዚ ቆመሽ አይደለ ነገ ነው ቀጠረው ጧት ጉደ አሁን ሆነ ጉደም ያልቀው እሺ የታለ ጌታ ክብር እስቲ እልልታ ጭብጨባ ሃሌሉያ ከሱ አሁን እሱ ከበይወት ቢኖር ይሄ ጉደ አይነሳም ነበር Alexander Alexander Lidi no Lidi no Lidi no bit ne Yesu position Alexander Miguel no Lidi sikaba no mayo Amen Lidi sikaba no mayo Katlo ihe mezgif Ara ina teso wochi emisrach Amen Abba tikzi abrokoy lenya bayin sinay tashigwal Amen
أنت قول لون تشلاله زاري عنك على تشلاله كزاري ما تجمرو إيه نمزجف بيسوسم بيم سلام ليش تنبك إيه إجي بانشي جاله دلهم كزي إجي بلا إنت بتي مني إيه إن إجي كياشو بلا عون يمارو تبتي مني كبدي موتة إجي كالو أي موتة آمين إجي لمزجانا لديش نزشني تفضل مول يتعال كبر لك يتعستي هل التاج هل التالوس هل وسي اسيني على الموتم بل اني على الموتم دقا مستير اني على الموتم انت مالت يلفا يدكمك يسرى يعطاسونه تككل تكمتي سايون قري ماتا اندساكا ويس كرام ايدلم وي قامي ايدلم وي اسيسو ايدلم تككل انت ملفا يلم كل نغير كله بادو هوروا تككل ورفيت ميديا قاتسونيك لك نو زي كوتش بال زي كوتش بال يتنو انت يا غري اغري دبو ميراب شوا اميا وردا كفارك كفارك ጉባኤ ቆሞ ለጌታ ክብር ያመጣ ለጌታ ማን ነው ክብር የሚያመጣ እስቲ ሲያለው ለጌታ ጭብጨባ ለታ ለሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል የሰራዊት ጌታ እግዚአብሔር ይሄ ሰው የቆሞ ይያለ ይሄን ሱሪ ካሳየን ይሄን ፓርት ካሳየን ሁለት ስንት ጊዜ ቆየ ባታ ቆየ እብስታ ወደ አራት ተመት ከአምስት ተመት አከባቢ ደርሶኛል ጉባኤ ድጋሜ ቆሞ ያጨበጨባ ንገሩልኝ ማርቶ ለሳለ ጣላቴ ለጣላቴ ወጥመዶ ተፈጥሮ ማመፈታቴን ማፈታቴን ዳግማ ያገኘኝ አልገባም በእጆ በእጆ እግዚአብሔር አስበ አራት አመት ቆይቷል ቆይቷል እኔ ያላመጣውበት መዳነት የለም አከም ቤትም እጃለሁ ያ በሻ መዳነትም አመት ዘይቱን እህ ጉዴ መንፈስ ነው በህክምና ሳይሆን እኔ ሁጌታ ያሰኝ ቅድም ቢያለው ሁለት እግሪ እንድትቆረጥ ባዶ ሊያደርግ አማ አይቴ ኮሪ እግሪ እንኳን እየተቆረ መጥቷል ኢየሱስ ጌታ ነው ዛሬን ቢያለ መጸልያ ትመሰክራለህ አዎ መሰክራለሁ ትመሰክራለህ መሰክራለሁ ከወር በኋላ ሳይሆን ከሳምንት በኋላ ሳይሆን ከአራት ቀን በኋላ ሳይሆን ከዛሬ ጀምሮ መሰክራለሁ ለጌታ እስቲ ክብር እስቲ ደስ ያለው ለጌታ ሲ ሲ እሶ የሰማችሁ ነው እሶ ነገ ከዛሬ ቀጥሎ ነገ አይደለም ነገ እዚህ ቤት ነገ ተመሰክራለ አማን የታ ለገ ክብርስ ወደኛለ በጣም ነው ወዴ ወለቲ ነው ጌታ ምስክሬ እሱ ጓደኛክ ነው ጓደኛዬ ነው ቁምስቲ እንዲህ በልሲ እሺ ሁለታችሁ በአንድ በአንድ ነው የምትናገረው እሺ አንተም እይ አንተም ለሱ አንተ ለሱ ነው የምትናገረው አንተ ለሱ እንዲህ በለው አንተ አማኑኤል በለው አንተ አማኑኤል አንተም ደሞ አንተ አማኑኤል በለው ክብሬ ታለ ጌታ yes ነው ወልሲ ሳይ ለጌታ ልልታ ጭብጨባ ጮህት እስቲ ከሰማዩ በታች እንዳለው ደመና ለክብሬ ለስና ይሻለው መስጋና ወይ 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 አንተ ማነው ስምህ አማኑኤል አንተ ማነው ስምህ ጉባኤ ለጌታ ክብር አይመጣም ደስ የሚለኝ የሚለኝ ደስ የሚለኝ እሰት ክብርልኝ የኔ ማደስ እሰት ክብር ጌታ አንተ አማኑኤል አንተ አማኑኤል አማኑኤል ለሁለታችሁ እንዲህ ይሆናል የራሳችሁ ፋብሪካ የራሳችሁ ማኪና ሁለታችሁ ታገለግላላችሁ ሁለታችሁ ትቀባላችሁ ሁለታችሁ ሀብታም ትሆናላችሁ ሁለታችሁ ኤርጅም ትሄዳላችሁ ሁለታችሁ ከመጥፎ ቦታ የመጣችሁ ሰዎች ናችሁ ከአስቸጋሪ ቦታ ከመጥፎ ቦታ ደሞ ላንተም ሰው የለም ለሱም ሰው የለም ከዛሬ በኋላ መርኳችሁ ይመለሳል እናንተ ሁለታችሁ ደሞ አሜን ለጌታ የታል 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 ወት ለታለ ታረደው በግለ ኢየሱስ ቁምስቲ እንዴት ነሽ የት ነው ቤትሽ አንቺ ደህና ነኝ ደህና ነኝ አበበ ምንሽ ነው ባለቤቴ የት ነው ያለሽው ቤት ነው ያለው
በጣም ይገርመልኝ ነገርሽ ነገሮች ሁሉ ቦታ ለቆ ተበላሽቶ በጭንቅ ያለ ሰው ነው ማያ ገና ዛሬ እዚህ ግቢ ዛሬ መጣሽ ነው አሁን እንዴ ነው የምትይው ስቴጂ ዳዊት ነው ዳዊት ምንሽ ነው ልጅሽ ነው ዳዊትም ይቀባል አሜን ለባለሽ ቀን ይወጣል ቀጣይ ሳምንት የሥራ በር ይከፈትለታል ደስ ያለጌታ ህይወት ድሃቶንም ድሃቶንም በብዙ በረከት ባረኩ ሄድ ተከናወን ፍሬማ ሆነ ይቀር ደስ ያለው ጌታ ነው ያከብራ እስኪ ቁምና እንዴ በልስ ቁምና እጅን እንዴ አርገው እዚህ ወጣራ እጅን እንዴ አርግና አንተ አማኑኤል ድገም አንተ አማኑኤል ድገም አንተ አማኑኤል ምን ነው ልጄ ነው ይሄ አንተ ልገል ቢላ ይዘምሮጣው አዎ ልገል ምፈልቀው ና ወልስ እስቲ እመሰክራለሁ ጌታ ማላኒ አንሶ ኢየሱስ አይልም ኢየሱስ እጃችሁን ከፍ አርጉ ሲይ የዛሬ የቃሉ ሐሳብ እንዲህ የምንና በራሲ ሰው የተጎዳ ሰው አለ የራሲ ሰው ጎርቷል የራሱ ሰው የገዛልች እጃችሁን ከፍ አርጉልኝ በዚህ አመት እንዲህ ይሆናል የሰራዊት ጌታ እግዚአብሔር ከውጭም ከውስጥም ጠላት ያድናቸዋል አሜን ከውጭም ያድናቸዋል አሜን ከውስጥም ያድናቸዋል አሜን ከባዳም ያድናቸዋል አሜን ከልጅም ያድናሃል አሜን ከእንትናም ያድናሃል አሜን ለፋ ደከምክ ሰራ በህይወትስ ያዘንክ አቅም ያጣ ጉልበት ያጣ አባት ሆነ የተዋደደክ ትልቅ ሆነ ትንሽ ሆንክ አግንተ ያጣክ ሰባት ልጅ ወልደ ሁለቱም ሞቷል አዎ አንኛው ሊገል ይፈልጋል አዎ እንደው የሰራዊት ጌታ እግዚአብሔር ጣልቃ ባይገባ ኖሮ ሲያሳድድክ ለክ ሊገል እንዲከፍ ሲያድርክ አንተ ሳይሆን የጌታ እጅ ሆኖ ነው አንተ በድንገት ያስከው ልጅስ ወርቅ ከሱ እጅ ጌታ አጥኗል ትክክል ነው አሁንም ቢሆን አንተ ሊገል ይፈልጎ አንተ በሱ ምክንያት ብቻ ከተማን ለቀ አገር ለቀ ተደብቀ መተ በማይሆን ቦታ ላይ ትላንትና ሰባት ልጅ ያለ ሶዮ ደሞ አንተ በህይወት ይያለክ ባለቤት ከሌላ ወንድ አርግዛ ወልዳለች አዎ ትክክል አሁን እሷም ወታለች አዎ ልጆች ግማሽ ሁለቱም ሞቷል አዎ አንኛው ሊገል ይፈልጋል አዎ አንተ ግራ ገብቶ በአንድ ቤት ውስጥ ማታ ማታ በጅባ ተሰጥቶ የተኛ ያለ ሰው ነክ ትክክል ነው ጅባው ነው የምተኛው በወንድም ቤት ነው ትላንትና በጣም ሀፍታም ነበርክ አዎ አሁን ሀብት በትኗል ትዳር ተበትኗል ልጆች እንደዚህ ሆኗል ነገ ሁሉ አጥቷል አዎ በህግና በካልቸር ቢሆን ታላቅ በታናሽ ቤት ማደር በጣም ሸም ነው ግን አንተ ግራ ገብቶ ወንድም ሊቡቅ ነው እንጂ ራሱ ያልተባረከ ሰው ነው እነሱ እዛ ጋር መተኙ ከባለቤቱ ጋር አንተ ጅባ አንጥፈን ታላቅ ቢሆን እንኳን ይያልክ ይያለቀ ሳተኛ አዳር የጮክ ምታድርሰው ነከ ትክክል ነው ልክ ነኝ አ ሁለቱ ጉዳይ ይሆናል አንደኛ ለገል የሚያሳድድ ልጅ ትክክል ነው ይሄን ጸሎት ሳልጸል ቢትት በቅርቡ ይገል ነበር አሁንም ከልጆች መካከል ግማሹ ሊገል ከሶስት ቀን በፊት ተነስተው ልጆች ወጥቶ ከቤት ተበትኖ ነው ማለት ያንተ ልጅ ወንድሞች ሊያጠፋ ይፈልጋል በጣም መጥፎ ጉዳይ ሆኗል ላንተ ብሎ ያዘጋጀው መሰሪያ ያለው አለኝ ጌታ ይሄ ልጅ ከዛሬ ማታ ጀምሮ እንደ አባቴ ብሎ ባንተ እግር ሊወርቅ ይቅርታ ሊጠይቅ ጊዜ ደርሷል ልጆች ይሰበሰባሉ ሞት አይሆንም የራስህ ቤት ይኖራል የራስህ መኪና ይኖራል ከዛ ቤት ትወጣለህ ገና አባት ሆናለህ በሽታ ተነሳ በሽታ ባንተ ላይ የለም እቺ ኖራ ማትኖሮ ባለቤት ያመጣችው ጣጣ በጣም ብዙ ነው ግን አሁን እንደው የምትሆነው ያው በጌታ ፍት ከሁለት ደቂቃ በኋላ ይሄንን በሽታ ፈልግ ያታገኝም አንተም ተፈውሳል እሷን ተፈውሳለች ባሏ ተፈውሷል ልጅ ተፈውሷል ክብሬታ ለጌታ እጀንሳተ ስትመራኝ ስቀኝ እጅ ከፈርግና ጉዳት በቃ ሐዘን በቃ መከራ በቃ በሰው እጅ አልሞትም ይሄ ጉዳይ በህግ አትችልም በሽማግሌ አትችልም በደኛ አትችልም በስ ይሄኛው መንፈሱን ጌታ ካልመታው በሰው ጉዳይ አስቸጋሪ ነው ዛሬ እንዲህ ይሆናል አሜን በኢየሱስም ከዛሬ በኋላ የቤታችሁ ሰላም መልካም ይሆናል አሜን አንደኛው ካንደኛው ሰላም ይሆናል ይሆናል አባት ከልጅ ጋር ወንድም ከወንድም ጋር ሰላም ምስት ከባል ጋር ሰላም እስጂና ወዛወዝና የኛ በሰላም ሆኖ በሰላም የኛ ቤት ሰላም ሆኖ እስያኔ ሰላም ሆኖ በሰላም ሰላም ሆኖ እስያኔ ሰላም ሆኖ በሰላም ሰላም ሆኖ ቤታችሁ ላይ ሐዘን አይሆንም አይሆንም አረ ሞት አይሆንም አይሆንም አረ ጭንቀፋ አይሆንም አይሆንም አረ ክሳራ አይሆንም አይሆንም አረ ለቅሶ አይሆንም አይሆንም እስያኔ አይሆንም በሰላም አይሆንም እስያኔ አይሆንም በሰላም አይሆንም እስያኔ አይሆንም በሰላም አይሆንም አሜን እንዲማረጋለ ቦታ
ያለብን ነው ይቅርበል ጌታ ስላንተ ይፈርዳል አሜን አንተ በህይወት ያለ ትላንትና ሁለት ልጆች እንደቀበርክ ይሄኛው ቢሞት ሰላም አታገኝም አሁን ጌታ ኢየሱስ አይምሮ ይቀይራል አሜን ማይኑ ይቀይራል አሜን እስከ ዛሬ ቀን ድረስ እስከዚህ ሰዓት አሁን ከመጸል እስከዚህ ሰዓት ድረስ የሚያሳድድ ልጅ ከዚህ ግቢ ከወጣ በኋላ ሰሞኑ ደውሎ ያናግራል ሽማግሌ ለራሱ ይልካል አሜን ቤቴ መልካም ይሆናል አሜን በሱ ምክንያት ፈርተህ ይገለኛል ብለ ቤትን ህይወት ሁሉ ጥለ ከተማ እንኳን እንዳትፈርተ ተሸሽገና ያለው አይደለም ትክክል ከጌታ በታች እን ቃል አሜን ከእነ ከጌታ ሰምጭ ያለው ልጅ ወዳጅ ይሆናል እንጂ አይገለም የቤት ሰላም ብዙ ይሆናል አሜን በቅርብ ጊዜ ውስጥ ከልጆች ጋር እዚህ ቦታ ቆሜ ነው ማይክ ለምስጋና ተባታለ የታ ለጌታ ክብር ደስ ያለው ለጌታ ጅብጀባ